ياتي سيطان ياس قيامي شتوا ملو بيتنا ودوتا سارا لشانا انت سيطان يمتايقش ملشين كفلي وسط مندن يادركشو اندزي اتملكاتين يعني انقفافي شتوشن كفلي وسط اشتتشوالو بجراش انداتواشين ويس منو سلاليجوش كفلش وسط ادبكشو نغرال اني بهيوتي اندانشي بالاكي ايتشالو يا اونات كمنغرش بلاي وشتامنش هاليدي هاليدي ويت نبرش لا تشافي لا اياس لقشات كون يالشو فطيني انجي فطيني تولو باي ايجي هاليدي وها بنانا نا بلوم يادرك يافلتش يسطاطال يمسلنيان هودوانا مواتال اهتين اياس لقشات نو لجو بطام رباش كون ميون أنا مليش ماري منو لنوت أنو دي بدن بلا باب سشل أمرو بشل أي دس يميل سميتي تسمعني أنا يلو أنا مبت أم دس بلو نيل أرو يهونا سميتي جي تسمعني يلو لجو اسكي ولد بت أم أغوغتو نيل بت أم غوغت شلو أيو ليش أنا أنشم ترو سميتي جي تسمعش كونا ودي من البات قول فمن؟ دسي لالو بلات بات ام دس بلوني بات ام نو دستيني هونكت يا سو يي ايجا لراسو دستيني يا سو يي اباتو نمي هونو لاني هتلج اباتو نمي هونو سو ግንም ችግር የለው የሆነ ሆነል ምንም ማድረግ አይቻለም ግሉ እኔ ደሞ አግኝት ለሆነ የእህት ልጅ ሊኖርኝ ነው በቃ ከዚህ በኋላ እዚህ ቤት ውስጥ ትንሽ ልጅ ሊኖር ነው ከረጅም ጊዜ በኋላ ትንሽ ልጅ ሊኖር ነው የእህት ልጅ በጣም ነው የምወደው ደግሞ በጣም ጥሩ አጎት ሆናል ልጅ ያ ይሄው ሸተር ግዝና ከቁጥጥር ውጭ ሆነ እውነቱን ለመናገር መጥፎ ነገር አይደለም እስካሁን አልመጣችም እሺ እህቴ በቃ እኔ ወዳንቺ እመጣለሁ ምን ተፈጠረ يونزا طفتالتش الناس الكوام طفتوال اهتي بجمكا تلت ووتنا بتقام هالا فينا تي قدلات سونات كمانگار يوالتش اندونا فتار يوقو باك اوردتا چي جي اهتي اللات جيهان اني زاري زاويت وادر بچان مونا يدبرو مايدل لا لمن ازا تدري اللش لمن اسفلقي ያው ዮንዛ መች እንደምትመጣ አይታወቅም እህቴ በጣም ተራዳለች ስትመጣ ደሞ ሊጣሉ ይችላሉ ስለዚህ ብቻቸውን ባይሆኑ ጥሩ ነው ዮንዛን በስነ ስርዓቱ አስቀምጬ ማናገር አለብን እርስ በርስ መደባደብ የለባቸው አያያይ መደባደብም የለባቸው አይ በጭራሽ መጣላት የለባቸው ግን ያው ለማንኛውም አንድ ቀን ብቻ ነው ብቻዬን እንቆቅልሽ እየገጠጥም ከመሸለ ጉልሮ
ቀልሽ የለበሽው ልብስም ሆነ የተቀባሽው ሜካፕ ውስጥሽ ያለውን ሀዘን መደበቅ አልቻለም ጉልሩ እንዲ ሆነሽ አይቼሽ የማውቀው አባትሽ የሞተ ጊዜ ነው እውነቱን ለመናገር ይሄ ብዙ የተለየ ነገር አይደለም አይደል ዛሬ ውስጥሽ ሆነ ነገር ሞቷል ልክ ነኝ ንገሪኛ እና ደግሞ ምንም ቢሆን ዑመር ልብ ውስጥ ቦታ እንዳለሽ ታስቢ ነበር ቦታ እንዲኖርሽ ትፈልጊ ነበር ግን አየሽው ከዑመር ልብ ውስጥ እንደጠፋሽ ባይንሽ አየሽው ከመንገድ ዞር በይ ውስጥሽ የነበረው ጭላንጭል ተስፋም አብሮ ሞተ ያሳዝናል አሳዘንሽ ለመጀመሪያ ጊዜ አሳዘንሽ እንዴት ነው ያደረከው? አልገባኝም ወይስ ሐሳብሽ ነው ለማሳበር? አንተ እኔን ጫርቄን እስክጥል ድረስ አላሳበርከኝም? አገባህ እና እሱ በቃ አይደለም ወይ? ከዛ እሷ መንካት ነበረብህ። እንዴት ትነካታለህ? ቆይ እሷን እንዴት ትነካታለህ? አልገባኝም። እኔ አልቻልኩም። ባልንጀሃን መንካት አልቻልኩም። ካንተ ውጪ ሌላ ሰው መንካት አልቻልኩም። ሰማኸኝ? እኔ ባልን መንካት አልቻልኩም። ይበቃል። የምትፈልጊውን ማድረግ አልቻልሽም አይደለም? አሁን ይህንን ለእኔ መናገሩ ምንም ትርጉም የለውም። መልሽልኛ። ትርጉም አለው? የእኛን ነገር ከቋጨሽ በኋላ ይህንን ነገር መናገሩ ትርጉም አለው ወይ ጉልሩ? በጣም ተጎድቻለሁ ዑመር። እይ እስኪ፣ እይ አይኔን። ለአንተ ምንም ትርጉም የለው? የለው። በዚህ ሰዓት ይሄ የውሸት ስቃይሽ ለእኔ ምንም አይነት ትርጉም መሆነ ስሜት የለውም ጉልድሮ። ዑመር አይታይም እንዴ? ምን ያህል እየጎዳኝ እንደሆነ አይታይህም? ዑመር አይታይህም? አዎ ይታየኛል። ምን አይነት ስቃይ ውስጥ እንዳለሽ በደንብ ይታየኛል ጉልሮ። ግን ለምን ይሄ ስቃይ እየተሰማሽ እንደሆነ እኔ በደንብ ነው የማውቀው። ይሄ የፍቅር ስቃይ አይደለም። ይሄ በትክክል የምኞት ስቃይ ነው። ይገባሻል? አንቺ ጉልፈም እንደማትፈልገኝ ስታውቂ አንቺም በተመሳሳይ ታውሻል።
أنا أهون ورني تمل سامتا أنا إنسلاقة باتشين بيتشا لانشي منم ترقومن بوتا مليلو عمر دمغة تلق بوتا نور عدلم أنشي كن منم ميقابا نينت نومي مسلش عدلم كنن دمتايو أهون قلفا مع بايلات نستيونا بيتش لجين بهودو يزال بيتش تسمعين ليش قلفين بمهانز أنا؟ ينين ليش تشكمان ليش يالكوش نقوله؟ سمعش ينين ليش بهودو يزال بيتش أنا من تفتر تاري أهون أني لانش واقعي اللو سوهم كن يدي لك يولوش لاني لبش دنقة تنستو لاني يمتاث جمع رايد اللهم اللي يقول له أهون أني لانش ترقوم نورين يدي اللهم أهون سك أيو بدن بيت سمعش نوري نقرين همامو يت سمعش نوري زاري عمر ريم قلفا من مالاغنيواچو انا دمو بيقانو يدول كل ربشاچو مالفلغم تككل اديسوچو مشروش مربش يلباچو دموس بدول لاچو مندن يملاچو ملش شيرات متراابت افم يلني يونزا شيف كيت منو نهلا محل اندي بلاب تتمقال بتنيا نو ود منيتا كفلي ليهر نو بتنيا نو اموت على مسلين يونزا لك سلكشن ستابري ودوي لي على بلا زي بتام مطفو نغير يفطرال እሺ ሌላኛው አይት ነው ያለችው ፈተና ስላላት ለማጥናት ጓደኛዋ ቤት ሄዳለች እሷንም ስትመጣ አስቀምጨ በደንብ ጠይቃታለሁ ወይኔ እቺ ልጅ አሁን አይት ነው ያለችው ይሁንዛ አይት ነች ግን የውነት እዚህ መሃል መግባት አልፈልግም ነበር መስውዴ ግን ደግሞ ምንም ቢሆን ትግስቴ ገደባለሁ አንቺ ልጅ ምን እንደሆነ ታውቂያለሽ እይ እህቶች ምንም የማይረቡ ናቸው ያንዷ ስልክ ጠፍቷል እና ሌላኛው ደግሞ አጠናለሁ ብላ ምን ያደርግች እንደሆነ አላውቅም በጣም ትክክል ነህ እስቲ በፈጠራችሁ አምላክ ተውኝ አሁን ራሱ ተጨንቀያለሁ እነት እዚህ ጋር ያመመኝ ነው አአ ለምን በዚህ ሰዓት መጣሽ አንቺ ልጅ ሰላም ነው ብዬ ተስፋ አደርጋለሁ ዛሬ እዚህ ነው ማድረግ አአ እኔ ምልሽ ከባልሽ ጋር ተፋተሽ ነው እንዴ እማዬ ምን ሆነሻል በጣም ፊት ለፊት ነው የተናገርሽው ቆይ እስኪ ኦ አምላኬ እኔ ነኝ የጠራኋት ነይ እህቴ እህቴ ከቤት እየወጣሁ እያለ ጉልፈ ምን አግኝቻት ነበር የሆነ ጊዜ ፍቅር ትልቁ ድክመት ነው ብላኝ ነበር አሁን ድክመቴን በእጇ ይዘዋለች እና እየተጫወተችብኝ ነው በጣም እየተዝናናችብኝ ነው አዎ ጉልሩ በፈጠረሽ አምላክ እንዳትጀምሪኝ
ኢጂጄ ጓደኛዋ ጋር ነው የምታድረው። ጓደኛ የሚባል ነገር ደግሞ አምጥታለች። እና ዮንዛ ደግሞ ከጠዋት ጀምሮ የት እንዳለች አላውቅም። ስልኳ አሁንም ድረስ ጠፍቷል። ውስጤ በጣም መጥፎ የሆነ ስሜት እየተሰማኝ ነው ጉሉ። አሁን እኔ ከአንቺ ጋር ማውራት አልችልም። አቤት ኡመር። አሁን ወዴት ነው ያለው? ሐኪም ቤት ስራ ላይ ነው። እሺ ዘው መጣለሁ። በደንብና ኡመር። ማመን አልችልም። ዛሬ ምር ተገባን? አዎ ጂጂክ። አውቀልሽ አይደለ? ዛሬ ምር ባልና ሚስት ሆነን የኔ ምኞት እኔም በሌላ መንገድ ቢሆን ምኞቴ ነበር። እርግጥ የምታለሚው ሰርግ እንደዚህ እንዳልሆነ አውቃለሁ፣ ግን ጂጂክ ግን ብሎ ነገር የለም። በቃ በአሁን ሰዓት ከማፈቅረው ሰው ጋር ነኝ። ደግሞ እስከዚህ ብለህ ምን ያስፈልገኛል? እና ከዚህ በኋላ ስለ እህቶቼ አላስብም። ስለ እነሱ ነገ አስባለሁ። ጓደኛዬ ቤት ላደር ነው ስታያቸው በጣም ተናደዱ አይደለ? አዎ ተናደዋል። እህቴ ምስኪን ናት። ንዴቷን በአክስቴ ፓኪዜና በአማቼ ፊት ራሱ መደበቅ አልቻለችም። ነገ በጣም ትናደዳለች፣ ግን ደግሞ እውነቱን ስታውቅ ያው ይኸውልሽ። አሁንም በጣም ብዙ ማውራት ጀመርሽ። ስልኳ እስካሁን ጠፍቷል። አሁንም እየሰራ አይደለም። እውነት እኔ ላብድ ነው። አሁን እቺ ልጅ የት ናት? ውይ እኔ አሁንስ አባቴ በጣም ነው ያሳዘነኝ። ሰዓቱንና በሩን እያየ መጠበቅ ስሜቱ ገና አሁን በደንብ ነው የገባኝ። እህቴ እስቲ መጀመሪያ አንቺ ተረጋጊ። ዮንዛ እኮ እንደዚህ ናት ታውቂ የለ? ከጓደኞቿ ጋር እራት ልትበላ ሄዳ ይሆናል፣ ወይ ከዛ ስልኳ ባትሪ ዘግቶ ምናልባትም ጭራሽ አላየችውም ይሆናል። ምን እየሆንሽ ነው? ለምንድን ነው እንደዚህ የሚያልብሽ? አይ እንዲሁ ሞቆኝ ነው። በቃ አንቺ ተረጋጊ፣ መረጋጋት ነው ያለብሽ። እዚህ ስትመጣ እናወራታለን። እሺ በያውን ተኝ። አይ ማለት ታውቂ የለ ትመጣለች፣ ከዛ 1000 ምክንያትና 1,000,000 ውሸት ትነግረናለች። እሷ ትምጣ። ልክ ስትመጣ ውሸቷንና ምክንያቶቿን እኔው ራሴ ጠይቃታል። በይ ማርያም ሂጂ፣ በቃ ባልሽን አታስጠብቂ። አይ እዚህ ነው ማድረው፣ ለእሱም ነግሬዋለሁ። ከአቶ ኡመር ጋር አንድ ጣራ ስር ራሱ ማደራችን ሁሉ ይሄ የሚገባው ነው? ያ ሁሉ ያሳለፍሽው ስቃይ ይገባዋል? ንገሪኝ እንጂ ለምን ዝም ትያለሽ? ደውለህ መጣሁ ስትል የምትመጣው ለማውራት እንጂ ዝም ብሎ ለመቀመጥ አልመሰለኝም ነበር። እኔም በእርግጥ እንደሱ መስሎኝ ነበር፣ ግን አሁን ታውቃለህ አእምሮዬና ስሜት የተቆለፉ መሰለኝ። ጭንቅላቴ ምን እንደሚያስብ ግራ ገብቶታል። ይህን ያህል እንዲህ የከበደህ ነገር ምንድን ነው? ወይስ አባት መሆን ፈርተህ ነው እንዴ? ስለ እሱ አሁን እኔ ምንም ነገር ማውራት አልፈልግም። አኑር፣ ይገርማል። ስለዚህ በጣም ዝግጁ ነው ማለት ነው? ቢያንስ አልፈራህም ወይ ደግሞ አልተጨነክም? የእውነት ጥሩ ነገር ነው ማለት የምር ጥሩ ነው። ስማ እንጂ ከጥቂት ሳምንት በፊት እኮ ምንም የማትወዳት የነበረች የድሮ ፍቅረኛ ድንገት ሚስት ሆነች። ከዛ ዛሬ ደግሞ ሚስት ነፍሰ ጡር ናት። ግን አንተ ምንም የምታወራው ነገር የለህም። የለም እያልኩ ነው አይደለም እንዴ? ለምንድን ነው የምታስረዝመው? ቆይ ምን ሆነሃል? አስረዘምኩት አይደል? አስረዘምኩት ያው በምሽት በዚህ ሰዓት ደውለህ ላዋራህ እፈልጋለሁ ያልከኝ አንተ አይደለህ እንዴ? አይደለህ? እንደዛ ብለህ መጥተህ የተቀመጥከው አንተ አይደለህ እንዴ? አዎ ልክ ነህ ልክ ነህ። በጣም ግራ ተጋብቻለሁ። አንዳንዴ ማውራት ትፈልጋለህ፣ የልብህን አውጥተህ መናገር ትፈልጋለህ። ግን እሺ ተናገር ስትባል ደግሞ ታውቃለህ፣ አንድም ቃል ካፋ ይወጣልህ።
ለማንኛውም በደም በግልጽ መወሰች ሌላ ጊዜን ቀጥለውልን እሺ በርግጥ እዛ ቤት ውስጥ የሁነት ነው ምለው አንተ የምታፈቅራት ሴት ጉልፈም ሳትሆን ጉሉሩ መሆኗን ማመን ስትችል ይሁን ግራ የተጋባው ዑመር አይተሳስተሃል እኔ ጉሉሩን በጭራሽ አልወዳትም አሁን ላይ ለእሷ ያለኝ ፍቅር ጠፍቷል ስማ በጣም ተሳስተሃል ዑመር አንተ ጉሉሩን መውደድህን ነው የማትወደው አንኳኩቻለሁ አልሰማሽኝም መሰለኝ ወተት በማራም ጥቼልሻለሁ አላው ለታችሁም ምን የምን ማርበ ወተት ነው ማርበ ወተት እንደማልወዳት ታውቂ ምናሉ ለምንድን ነው የምታመጪው አይ ለልጁ ነው እንደምንም ብለሽ ትንሽ እንኳን ብትጠጪ ውይ መቤት ጉልፈም እናት መሆን በጣም ያምርብሻል ቆኔ ምን ይያልሽ ነው አሊዴ እባክሽ ምን ያደረክሽ ነው ሰጅልኝ አልፈልገውም ይያልኩሽ እኮ ነው ድጋሚ መታጠቢያ ቤት
አይሆንም ህልሙ ራሱ ከኔ ጋር ይሄድም ዮንዛ አይ እኔ ነኝ ሁሉ ዮንዛስ ዮንዛስ ካሁን አልመጣችም ሽክት ምንም አይደለም ምንም አይደለም የማያገባሽ ነገር ውስጥ አትግቢ ኦ አምላኬ አንተ ያለህ እቺ ልጅ ይሄን ሁሉ ሰዓት የቱና ነው በርግጠኝነት የሆነ ነገር ሆናለች እንዴት ነው ግን እንቅልፍ ወሰደኝ ቆይ እዚህ ችግር የለውም ተረጋጊ በቃ መጀመሪያ ቤት ሂጅ ልብሴን ቀይሬ ልምጣና ከዛ ወደ ፖሊስ ጣቢያ እንሄዳለን ይኸውልሽ እስከምትቀይሪ ድረስ እኔ መጠበቅ አልችልም እንዲያውም ይሄን ሁሉ ሰዓት መጠበቅ ራሱ አልነበረብኝ የእውነት የምትገርም እህትማማቾች ናችሁ ነፃነታችሁ ይገርማል ኦ አዎ ትክክል መስዑድ አሁን እዚህ ደረጃ ደርሰናል አንድ ቀን ድንገት ለፈነዳ ስለምችል ይሄን ነው ወቂ አህ የገንዘብ ቦርሳይ እዚህ ነው ያራዳራችሁ እህቴ የሆነ ነገር ሆናለች ቆይ አንዴ ቆይ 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 እህቴ የሆነችው ነገር አለ በጣም ደስ ብሎኛል አይ አንተ እዚህ ትጠብቀኛለህ ሁኔታው እንዴት እንደሆነ እንድታውቅ ደውዬ እየዘጋዋለሁ ግን አንዴ ብቻ ጠርቶ ከዘጋ እንዳትመጣ በጣም ስለተበሳጩ እዛ መሃል መገኘት የለብህም ማለት ነው እሺ እኔ ምን አንዴ ጠርቶ ከዘጋሽ ምን ዛፍ ትልክ ትሻለሽ ማለት ነው አይደል እንጂ ለጉርሉም ቢሆን ትንሽ ነው የምጨነቀው እሷ ግብታኔ ልትናገረኝ አትችልም እየምሬን የምፈራው እህቴ መስዑዴን ነው ለማንኛውም ለእቴ ጠርቶ ከዘጋው ትመጣለህ እሺ እሺ በቃ ወይ ግን ጭራሽ ካልደወልሽልኝስ ጭራሽ ካልደወልኩ እጃቸው ውስጥ ገብቻለሁና ስለዚህ አምቡላንስ መጥራት አለብህ ማለት ነው ከኔ ቤተሰቦች ጋር ከጨረስን በኋላ አንተ ቤተሰቦች ጋር እንሄዳለን አለቃ እባክህ ንገረኝ በእርግጠኝነት መታቀው ነገር አለ እባክሽ ተረጋጊ እየነገርከኝ እኮ አይደለም የሆነ ነገር እንደተፈጠረ ተጠያነኝ እባክህ በፈጠረ የሆነውን ነገር ምንድነው እህቴ እባክህ ተፈጠረ አላውቅም ጠፍታለች ቦርሳውን ቆሻሻ ነበር ምን ተፈጥሮ ነው እንጂ የከባት መረጃውን የሚሰጠው ሰው አይ እኔ እሄዳለሁ አንቺ ጁኒ ሐኪም ቤት ደውላለሁ ኑ በቃ እኛ ደግሞ በእኔ መኪና እንከተላቸው ፈጣሪ ዮንዛ ምንም አልሆነችም ምንም አልሆነችም አቤት ዱጉ አህ ጉልሩ ትናንትና ማታ ከተማው ዱጉ ዛሬ ምንም መስራት አልችልም ስራ ቦታ አልመጣም ዮንዛ ምን ነገር ሆናለች ደውልሻለሁ እሺ እሺ ወይ አምላኬ ዮንዛ የሆነ ነገር ሆናለች ብለኝ ስልኩን ዘጋችሁ ዮንዛ ማናት ታላቅ እህቷ ናት ምን ተፈጥሮ ነው አላውቅም ግን በጣም ያዘነች ትመስላለች ፈጣሪ ሆይ ለየት ያለ ነገር ነው አይቻታለሁ ያመማት አትመስልም ለማንኛውም ዛሬ ስራ ቦታ ዝግ ነው ኦህ ስለዚህ እኔ ፍቅር እግሯን ዘርግታ አረፍት ማድረግ አለባት ማለት ነው አይደል እንዴ በጣም ጥሩ ግን እኔ ሊድ በቃ ታክሲ እየጠበቀኝ ነው ያለው ቻው ቆይ መጀመሪያ ይሄንን ጉረስ እሺ መልካም ስራ ቀን ሁሉም ነገር ጥሩ ይሄዳል ብዬ ተስፋ አደርጋለሁ ሁሉም ነገር በጥሩ ሁኔታ ይሄድ ነው ማለት ነው ዳቦ በማርማላት አቀብተሽ ሰጠሽኝ
አልተቻልሽም ባክሽ? አልተቻልኩም። ቻው በቃ። በጣም ጥሩ። የመጥሪያ ወረቀቱ መጣ መሰለኝ። ሰላም ወይዘሮ ዴቪ። አቤት። እኔ ነኝ። እዚህ ጋር ፈርሚ። ይሄ ምንድን ነው? እዳ የከፈልሽበት ክስ ነው። መልካም ቀን። ወንድሜ አንድ ነገር ልጠይቅ ነበር። አሁን ታክሲ ተራው ጋር ብሄድና ደሞዜን ስጡኝ ብላችሁ ይሰጡኛል? እንደዛ አስቤ ነበር። አይ አይሰጡም። ሊሰጡህ አይችሉም አይመስለኝም። የማይሆን ነገር ነው አይደል? ገንዘብ አጠራህ እንዴ ጓዴ? አይ እባክህ ፍቅረኛ ያባት የአረጋውያን ማረፊያ ጉዳይ ነው። ስማ፣ የህልም ዓለም ውስጥ እየኖርክ ነው እንዴ? 1500 አገኘህ እንበል ወንድሜ፣ እና ሙሉ ገንዘብ ቢሰጥህ ራሱ 1500 ሊሬ ሊሆን አይችልም። ግን አንተ በኋላ እንዴት ነው የምትከፍለው? እኔ ምንም አላውቅም ባክ። ለማንኛውም ያቺ ሴትዮ የሆነ ነገር ሆናለች። ማናት ደግሞ? ዮንዛ የሚሏት ናታ። አረ ተው ጓደኛዬ፣ በዚህ ነገር አትቀልድ። ምን ተፈጠረ? እኔ ምን እንደሆነች አላውቅም፣ ግን ሐኪም ቤት ይዘዋት ሄደዋል። አሟት አልመሰለኝ። እባክሽ እየለመንኩሽ ነው፣ የአንድ ወር ጊዜ ብቻ ስጭኝ እባክሽ። የማይሆን ነገር ነው። ፖሊሶች መጥተው ያለኝም በሙሉ መውሰድ ይችላሉ፣ ግን እባክሽ ልለምንሽ፣ አባቴ እዛው ይሁን፣ ፍቀጅለት። ስሚኝ፣ እየለመንኩሽ ነው እባክሽ። ወይዘሮ ድዩቁ እባክሽ ከባድ ቦታ ላይ አታስቀምጭን። ነገ የስራ ሰዓት እስኪያልቅ ድረስ ገንዘቡን ካላመጣሽ አባትሽን መውሰድ ይኖርብሻል። መልካም የስራ ቀን። ሽጭ እጭ ወይ አምላኬ፣ ምንድን ነው የማደርገው? በዚችልክ አባትሽን እዚያ አረጋውያን መቆያ ውስጥ ለሶስት ወር ወይም ለአንድ ዓመት ብቻ ሳይሆን ይህ ደባሪ ህይወቱ እስከ መጨረሻው እስኪያልፍ ድረስ ማቆየት ትችያለሽ ነው ያልኩ። ጄሊክ ናት። ገባኝ። እሺ። ወይ ምናልባት ማንነቷ ያልታወቀም ታካሚ አልመጣችም። ጥቁር ጸጉር፣ ቁመታ ደግሞ ትንሽ ረዘም ያለች። እሺ እሺ፣ በቃ መልሼ እደውላለሁ። እህቴን እስካሁን አላገኘሻት? ጉልሩ ጉልሩ፣ ዮንዛ ዮንዛ፣ ጉልሩ፣ ሐኪም ቤት ሐኪም ቤት ናት። እህቴ እህቴ፣ ሳታለቅሽ ንገሪኝ። ሐኪም ቤት ገብታለች። አረ እንደው በፈጣሪ አንቺ ልጅ ለምንድን ነው ሳታለቅሽ የማትናገሪው? እስቲ ስልኩን አምጪው። ትጂ እንካ ወሰደው። ሄሎ፣ ይሄ ጉሩ። ይኸውልሽ አሁን የወንዛ ችግር ገጥሟት ሐኪም ቤት እንዳለች አሁን ፖሊሶች መረጃ ሰጥተውናል። ከዛ ከአንዱ ሐኪም ቤት ደወሉልን። እሷን የምትመስል ሴት ሐኪም ቤት አለች። አሁን እሷን ለማየት ወደ ሐኪም ቤት እየ እሺ፣ የት ሐኪም ቤት እንደሆነ ንገረኝ። አይ ነው ሐኪም ቤት አትምጪ፣ ወደ ሌላ ሐኪም ቤት ሄደሽ ነገሩን ብታጣሪ ይሻላል። እንደዛም ይሻል ይመስለኛል። እሺ እሺ፣ እርግጠኛ ስትሆኑ አሳውቁኝ። ምን ተፈጠረ? ምን ተፈጠረ ጉሉሩ? አላወቅንም፣ ምንም ነገር አላወቅንም። ጉሉሩ ቃል እገባልሻለሁ፣ ሁሉም ነገር ይስተካከላል። እሺ ጃሃን፣ ውዴ ልንሄድ ነው። በአንድ ሰዓት ውስጥ እንመለሳለን። ምንድን ነው የሆንከው? ጉልፈም ዮንዛ ጠፍታለች መሰለኝ፣ እና ቦርሳውን ቆሻሻ መጣያ ውስጥ አገኙት። ትላንት ማታም ቤት አልመጣችም። ኧረ እባክህ። ታዲያ እኛ ማድረግ የሚችለው ነገር አለ? አይ ኦመር፣ በእኔ ጉዳይ እናንተ ምንም ነገር ማድረጋችሁ። እኔ ሚስቴን ራሴ እየተንከባከብኳል። ጃሃን ውዴ፣ ልጅቷ አሁንም የሆነ ነገር እያደረገች ነው የሚሆነው። ስለዚህ አትጨነቅ። አሁን ደግሞ ከማን ጋር ምን እያደረገች እንደሆነ ፈጣሪ ይወቀው። እችን ምንም ሀዘኔታ የሌላትን ሰማት። ጉሉሩ ጉሉሩ ጉሉሩ፣ ደህና ነሽ? አንተ እዚህ ውስጥ አትግባ። እሺ፣ አንቺ ስለ ቤተሰቤ እንደዛ ማውራታችም እንደዛ ማውራታችም። እሺ፣ ችግር የለው፣ ደህና ነኝ። ትንሽ ልብ የምትጨምሮ ነው።
ተረጋግ እንቅልፍ ሳልተኛ ሸሚያ ሚስተር አፍት እንድታደርግ እንቅልፍ እንድትዳት አድርጋ እየረፈደብን ዑመር አመመኝ ብላ ስታስመስል አመንኳት እንዳትለኝ እንደዛ የምታደርገው ሰው ሁሉ ስለሷ እንዲያስብላ ነው አይ በርግጥ ያስመሰለች አትመስልም ነበር ጉልፋ ወይ ዑመር በዚህ ፍጥነት ከመቼም ባልተጠበቀ ሁኔታ ጥፋተኝነት ስሜት ውስጥ እየገባህ ነው ሰላም ማንን ፈልገሽ ነው? ወይዘሮ ጉልፋ ምን እየጠበቅኩኝ ነው? አዲስ አጻፊ ሆነ። አረ ባክሽ እንኳን ደስ አለሽ። አመሰግናለሁ። እና ደግሞ መቤት ጉልፋ ምን ሁሌ መረበሽ የለብሽም። አሁን ትንሽ መረጋጋት አለባት። ልጁን ይጎዳዋል። ልጅ? አዎ መቤት ጉልፋም ነፍሰ ጡር ናት። ይበቃል ጉልፋ ምን ጉዳይ እዚህ ጋር ንዝጋውና እንጨርስ። እኔ የምለው ግን የዮንዛ ጉዳይ አልገረመሽም? ማለቴ እስቲ አስቢ ቦርሳው ቆሻሻ መጣያ ውስጥ መገኘቱ የሚገርም ነገር አይደለም? ያቺ ዮንዛ የምትባል ልጅ ሁሌም የሆነ ተንኮል እንደሰራች ነው። አሁንም የሆነ ነገር እያደረገች ነው የሚሆነው። በቃ እሺ ለማንኛውም ጻፍሽን ብዙ አታስጠብቂያት። እኔ እናት ጋር እሄዳለሁ። ከሐኪም ቤት የምንመለሰው አንድ ላይ ነው እንዳትረሳ። እመቤት ጉልፈም አትክልት ገበያ ሄጄ ነበር። የገዛኋቸውን ነገሮች ብታይ በጣም ትገረሚያለሽ። ለእናትም ለልጅም የሚሆን ጥሩ ነገር ነው። እሺ እሺ ሃሊዲ በሂጂ ሂጂ ሂጂ። ጉልፈም አንዴ ወደዚህ መምጣት ትችያለሽ? ነይ ይሁንሽ ጋዜጠኞች ይህንን ከሰሙ ሁለታችንም እዚሁ ያልቅልናል። ከዚህ በላይ ጉዳይ እናስረዝም። እሺ እሺ ግን እንዴት ሊሰማ ይችላል? የምናወራው እዚሁ እርስ በርሳችን ነው አትጨነቅ። እና ደግሞ ጃሂድን ሰምታ በባዶ እንድትደሰት አልፈልግም። እንደዛ አይሆንም። ጃሃን አጎት ልሆን ነው እያለ ሲጮህ ጆሮ ላይ እያቃጨለ ነው። ለማንኛውም በቃ ይህንን የቁም ቅዠት እዚህ ጋር እናቁም። እሺ እሺ በቃ በቃ ልሂድ። ደህና አደርሽ። እንኳን ደስ አለሽ ወይዘሮ ጉልፈም፣ በጣም ደስ ይላል። ሼፍ ኬት ምን እያደረክ ነው? እስር ቤት ውስጥ ያለህ እኮ ነው የምትመስለው። ሁኔታ እኔን ማዞረኝ። ምን እስር ቤት ነው ያልሽው? የምን እስር ቤት ነው እማዬ? ምን እያልሽ ነው? ምን ተፈጠረ ሼፍ ኬት? ግን ደህና ነህ አይደል? እሺ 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 ምንም አላልኩ ምንም አላልኩ። የበሩ ደወል ተደወለ። ማን የመጣው ማን የመጣው ማን ሊሆን ይችላል? ወይኔ አምላኬ ምን እየሆንክ ነው? ሰላም አይብሩ። ዑመር ልደውል ነበረ። ጉልፈም አልመጣችም? አልመጣችም። መናፈሻው ጋር ልሂድ። አረፍ በል እንጂ። ምብሩ ቆንጆ ቡና ታመጭልናለሽ? አይ አልቀመጥም እማዬ። አሁን የመጣሁት ሼፍ ኬትን ላዋራው ነው። በጣም ጥሩ ነው ዑመር። ምንም እኮ ደህና አይመስልም። ሰሞኑን ገንዘብ መስጠት አቁም ያለው እና የባንክ ደብተሮቹን አዘግቼበታለሁ። ምናልባት እንዲሆነ ለዛ ይሆናል። እኔ አዋራዋለሁ። በቃ ዑመር አበድራይ ቢል በጭራሽ እንዳሰጠው። ማንም አያውቅም። ማንም ሰው አያውቅም። ማንም አያውቅም። ማንም አያውቅም። ማንም አያውቅም። ማንም አያውቅም። ሼፍ ጌት ደህና ነህ? ደህና ነኝ ደህና ነኝ ደህና ነኝ። ዮንዛን አግኝታት ነበረ እንዴ? ዮንዛ? አይ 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 ማለቴ እኔ ከዛ ምሽት በኋላ አይቻት አላውቅም። የተፈጠረ ነገር አለ እንዴ? ዮንዛ እኮ ጠፍታለች። እና ደግሞ ቦርሳዋን ቆሻሻ መጣያ ውስጥ ነው ያገኘት። በጣም ያሳዝናል። ያው በጣም ያሳዝናል። በእርግጥ ገና ምን እንደተፈጠረ አላውቅም። አንተ የምታውቀው ነገር ይኖራል ብዬ ነው የጠየቅኩ። አይ እኔ በጭራሽ ምንም ነገር አላውቅም። እኔ ለማዬ ስለዛ ምሽት ምንም አልነገርኳትም። እናንተም አታስብ፣ ለመናገር ሀሳብ የለኝም። እሺ እሺ በቃ አይዞ፣ ብዙ አትደናገጥ። ሸፍከት በኋላ አወራሃለሁ። ጠፍታለች ወይ ጉዴ! ጠፍታለች፣ ተሰውራለች፣ አሁንም ጠፍታለች።
ጠፍታለች። ስለዚህ ሐኪም ቤታችሁ ውስጥ በዚህ ስም ማንንም የለም? እሺ ጋባኝ አመሰግናለሁ። ግግግሉሩ ማማ ማሪ እባክሽ ንገሪኝ፣ የልብም ምትሽ ደህና ነው አይደል? አዎ ምንም አልሆንኩም፣ ደህና ነኝ ማሪ። ወይ ዛሬ ህክምናው ቢቀርብኝ ይሻላል መሰለኝ። አልሄድም ጂሃን፣ እንደሱ ማድረግ አችልም። ትላንትናም በእኔ ምክንያት ግማሽ ላይ ነው የወጣኸው፣ እና ደግሞ የወንዛን አውቃታለሁ፣ ምንም አልተፈጠረም። በል ወደ ላይ ሂድ። አቶ ኦኑርን ብዙም እንዳታስጠብቀው እሺ? ግን ምንም አይነት ነገር ከተሰማሽ ለእኔም ንገሪኝ። እነግርሃለሁ። ቃል ግቢልኝ። እሺ ቃል እገባልሃለሁ። እሺ በቃ አቤት ጂጄክ። ትላንት ከሰዓት ሩጫ የወጡ ጥንዶች ናቸው ያገኙት። ሞታለች እንዴ? እጇ እየተንቀሳቀሰ ነው። አልሞተችም። አሁን አምቡላንስ ጥሪ። ይኸው ምን መሰላችሁ፣ ጭንቅላቷ ላይ ያለው ምት እና ቦርሷ ከጫካ ወርቆ ቆሻሻ መጣያ ውስጥ መገኘቱ ጥቃት እንደደረሰባት ያሳያል። ግን ይሄ እንዴት ሊሆን ቻለ? ዮንዛ እቴ፣ የምጠረጥሩ ሰው አላችሁ? አይ እኔ ማን እንዲህ አይነት ነገር ሊያደርግ ይችላል? እህቴን ማን እንደዛ ሊያደርጋት ይችላል? እህቴን ዊ ዶክተር፣ ምን ሆነች እህቴ? እንዴት ናት? ደህና ትሆናለች አይደል? ይኸውላችሁ ታካሚዋ ከባድ የጭንቅላት ቀዶ ሕክምና አድርጋለች። ቀጣዮቹ 48 ሰዓታት በጣም ወሳኝ ናቸው። ፈጣሪ ማራት። ግሉሩ እንኳን ደህና መጣሽ። አመሰግናለሁ። ዮንዛ እንዴት ናት? ደህና ናት አይደል? ደህና ናት፣ ተሽሏታል፣ ፈጣሪ ይመስገን። ሐኪሙ ዛሬ ማታ ከከፍተኛ ክትትል ክፍል ልናወጣት እንችላለን ብሏል። አዎ አምላክ ያድርገው። አዎ ያድርገው። ደህና ዋልሽ ወይዘሮ ግሉሩ? አዎ ነኝ። እዚህ ጋር ትፈርሚያለሽ። አመሰግናለሁ። ምንድን ነው? ምንም አይደለም። ከስራ ቦታ የጨርቅ ሂሳብና ምናምን የላኩት። በቃ እኔ ወደ መታጠቢያ ክፍል ልሂድ። አዲሶቹ ባለ ትዳሮች መልካም የልጅ ዜና። ማመን አልችልም፣ ወይ ማመን አልችልም፣ የምር ማመን አልችልም። ያለፈው ሁለት ቀን ስጦታ ሲልክልኝ ለነበረው ሰው በሙሉ እንደዚህ አይነት ነገር እንደሌለ ስነግር ነበር። ይህንን ሁሉ ነገር ተመልከቱልኝ። መኝታ ክፍሉንም ቢሆን ዩስቲ እዚህ ደረጃ ሳይደርስ የጨዋታ ከሚያስፈልገው በላይ ቆየ ብዬሽ ነበር ጉልፋም። ያቺ ደደብ ጸሐፊ ለማንኛውም አሁን ተባራለች። እንደዚ አይነት ነገር የለም ብያት ነበር። የሌለ ነገር እንደሆነ ነግሬያት ነበር። ለሁሉም ሰው ወሬ አዛባሽ፣ ለሁሉም ሰው ዘራችሁ። እች ወረኛ አፏን መዝጋት አትችልም። እሺ መረጋጋት አለብኝ ኡመር፣ መረጋጋት አለብኝ፣ የምር መረጋጋት አለብኝ። እንዴት ነው በዚህ ሁኔታ የምንረጋጋው ጉልፈም? እንዴት ልረጋጋ እችላለሁ? ለማንም ሰው ስህተት መሆኑንና እንዳላረገዝሽ ራሱ እየተናገርሽ እንኳን አይደለም። መልሽልኝ። ለምን ተናግሬያለሁ? ለፊገንም ነግሬያታለሁ፣ ለሁሉም ነግሬያቸዋለሁ። እና እሺ ሶስት ወር ሳይሞላሽ መናገር ፈርተሽ ነው? ግን እኛ ለማንም አንናገርም ብለውኛል። እኔ በጭራሽ ማመን አልችልም። አለማርገዜን ለማንም ተናግሬ ማሳመን አልቻልኩም። ይህንን እኮ አስቀድሜ ነግሬሻለሁ ጉልፋም። ስለዚህ ጉዳይ ከሺህ ጊዜ በላይ ይሆናል የነገርኩሽ ጉልፋም።
እውነት ነው እውነት ነው ኡማር ጉልፋም ጉልፋም አሁን ምንድን ነው የሚሻለው?